ድርጊት ቢያቀርቡ። እሺ ቀጥሎ የማቀርበው እንግዲህ ሜጀር ጀነራል ዋልተር አባተ ተወርዋሪ ክፍለ ጦር የምስረታ መግለጫ ነው። እንደሚታወቀው ከግማሽ ክፍለ ዘመን በላይ የአማራን ሕዝብ በጠላትነት ፈርጀው የሚንቀሳቀሱ አካላት በኢትዮጵያ ስርዓተ መንግስት መንበር ላይ ተፈናጠው በተጠናና መዋቅራዊ ሁኔታ አማራን ሀገር አልባ ለማድረግና ከምድረገጽ ለማጥፋት ያለ እረፍት ሲሰሩ ኖረዋል፣ እየሰሩም ነው። ይህ እኩይ ተግባር ደግሞ ከ1983 ዓመተ ምህረት እስከ 2010 አጋማሽ ዓመተ ምህረት ድረስ በህወሓት መሩ ኢህአዴግ ፊታውራሪነት የተመራ ሲሆን አያሌ ጀግኖቻችን ዋጋ ከፍለዋል። ከፕሮፌሰር ወልደ አስራት ወልደየስ እስከ ካህናት አባቶች፣ ከገበሬ እስከ ምሁር፣ ከሊቅ እስከ ደቂቅ የአካል የሞራል የሀብትና እንዲሁም ውድ የህይወት ዋጋ ተከፍሎበታል። ይህም ሆኖ አገዛዙን እረፍት የነሱ ብርቅዬ ጀግኖቻችን ለአማራ ህዝብ ታምነው ታግለው ወያኔ ቢወገድም ድሉ ድጋሜ ለአብይ መሩ ቁጥር ሁለት ኢህአዴግ ተሸጠ። በአብይ አህመድ የሚመራው አሸባሪ አገዛዝ በዓለም ላይ ታይቶ በማይታወቅ ስፋትና ፍጥነት አማራና አማራነትን ከምድረ ገጽ ለማጥፋት በጥድፊያ ያለምንም አስተባበልና ይሉኝታ የሙሉ ጊዜው ስራው አደረገው። በአደባባይ ሰበር ናቸው ከማለት በመላው ኢትዮጵያ ከማሳደድና ከማፈናቀል የዩኒቨርሲቲ ተማሪዎችን ከማገትና ከመጨፍጨፍ የመብት ጠያቂዎችን ከማሰር በተጠና መልኩ አማራን በሶስት ዙር እንዲወረር በማድረግ የኢትዮጵያ ዋስትናና የአማራ ብርቱ ክንድ የነበረውን ልዩ ኃይል በግፍ ከመበተን ያለፈና የከፋ አማራን በየቀያውና በየቤቱ ለማዋረድ አብይ አህመድ ክተት አውጆ ጦርነት ከፈተ። ጀግና የማይነጥፎ የአማራ ምድርም ድጋሜ እልፍ ጀግኖች ከሞቀ ቤታቸው እልፍ ጀግኖች ከሞቀ ቤታቸው እየወጡ የህልውና ትግሉን ተቀላቀሉ። ለዘመናት ማህበራዊ ረፍት እንዳይኖረው ተፈርዶበት ከትላት ተጋድሏቸው ሳያርፉ ወደ ሌላ ዙር መታገልና ማታገል ከመጡት መካከልም የክፍለ ዘመኑ ክስተት የአማራው ጄኔራል አባታችን ሜጀር ጄኔራል ዋልተር አባተ ግንባር ቀደሙ ነበር። አባታችን ለዘመናት ግፍን ተጸይፈ ለአማራ ክብር ታግሏል አታግሏል። ትነግ በግፍ በተወረረው ጊዜም የስርዓቱ ሰራዊት የፈራውን የማይላብና የጋሸናን ምሽግ ሰብሮ ከሁመራ አዳርቃይ እስከ ቆቦ ድል በትከሻው የተጻፈ እስኪመስል ድረስ የወራሪውን ጦር በገባበት ሁሉ ድል ተቀዳጅቷል። በመጨረሻም በከባዱ ቆስሎ አራት ጥይት በአካል ውስጥ ተሸክሞ የሕክምና ጊዜ ሳያገኝ በጎንደር ምድር በመጀመሪያ ከአሸባሪው አብይ አህመድ ጋር ፊት ለፊት ገጠመ። ትግሉ ወታደራዊ ቅርጽና መልክ ይኖረው ዘንድም በአማራ ምድር የመጀመሪያውን ክፍለ ጦር ጉና ክፍለ ጦርን አቋቁሞ የተማረውን ኃይል በግፍ የተበተነውን ልዩ ኃይል እያሰባሰበ ደጉን የአማራ ገበሬ በሰላ አንደበቱ እያስተማረ በላቀ ብስለት ነገሮችን እየተመለከተ የጎንደር አማራን አደራጀ። ለአማራዊ ወጥ ተቋም ምቹ ሁኔታም ፈጠረ። ከጎንደር ደብረ ታቦር፣ ከደብረ ታቦር ጎንደር እየተመላለሰ ድል በድል መሆኑን የምናውቅ ልጆቹ ገብርዬ እያል እንጠራዋለን። አባታችን ሜጀር ጄኔራል ዋልተር አባተ ከ30 በላይ መደበኛ ውጊያዎችን አድርጎ በቀን 10/07/2016 ዓ.ም ደራ ገላውዴዎስ ላይ ካፉ የማይለየውን አማራነት በደሙ ጽፎ አልፏል። እኛ ልጆቹም የአባታችን የእውነት መንገድ ላይ ቆመን ህልሙን ለማሳካት ከትላንት በበለጠ ሞራልና ብርታት ላይ እንገኛለን። ከጉና ክፍለ ጦር በተጨማሪ በስሙ ሜጀር ጄኔራል ዋልተር አባተ ተወርዋሪ ክፍለ ጦር የመሰረትን መሆኑን ለመላው አማራ በኩራት ማብሰር እንወዳለን። ክፍለ ጦሩ ከአብራኩ ክፋይ የበኩር ልጁ በግብር ልጆቹና በህልም ተጋሪዎቹ የሚመራ ሲሆን አባታችን ሜጀር ጄኔራል ዋልተ ጦርነት በበረታበት ወገን በተገፋበት ሁሉ የሚገኝ በመሆኑ ጦር በበረታበት የአማራ ምድር ሁሉ ተገኝተን ህልሙን ለማሳካት ከእርሱ የቀሰምናቸውን ባህሪያትና ጀግንነት ለትውልድ ለማውረስ እና የጀመርነውን ለመፈጸም በአማራ ፋኖ በጎንደር ስር
በጎንደር ስር ባቋቋም ነው ክፍለ ጦር የምንገኝ ልጆቹ ለመላው የፋኖ ሰራዊትና የትግላችን ደጋፊዎች ማብሰር እንወዳለን። የሜጀር ጀነራል ባንታ አባተ ተወርዋሪ ክፍለ ጦር አመራሮችና አባላት የሚከተሉትን የአቋም መግለጫ ነጥቦች ማስተላለፍ እንወዳለን። አንደኛ ለአባታችን ለሜጀር ጀነራል ባንተ አባተ፣ አባታችን ሁሌም የተመኘውን የአማራ ነጻነት ሳይረጋገጥ ክንዳችን አይዝልም፣ ዛሬም ግን ፈገግታህ እሰይ ልጆች የሚለው ድምፅህ በመካከላችን የሚጎማለለው ግርማ ሞገስህ ብርታታችን ነው። ገብርዬ ሆይ ለናኖ ሰከንድ ከልባችን ከአይናችን ማጠፋም እኛ ልጆችህ በስምህ ተማምለን ከመንገድህ ላናፈገፍግ እልፍ ሆነን ህልምህን ልናሳካ ቆመናልና ነፍስህ በሰላም ትረፍ። ሁለተኛ ለመላው የአማራ ህዝብና የፋኖ ሰራዊት፣ መላው አማራና ታጋዩ በአባታችን መስዋዕትነት ማዘናችሁንና ልባችሁ መሰበሩን እናውቃለን። ዳሩ ግን አባታችን በአምሳሉ ባሪያው በጀግንነት የወለደ ልጆቹ ትግሉን በድል እንዲጠናቀቅ በከፍተኛ ቁርጠኝነት እየታገልን ነውና እንባችሁ ሊታበስ ልባችሁ ሊበረታታ ይገባል። በስሙ በተደረገው ዘመቻ የተሳተፋችሁትን እጅግ እያመሰገን በቀጣይም ከሀገር ውስጥ እስከ ውጭ በሚደረገው ሜጀር ጀነራል ባንታ አባተ ወለገብ ዘመቻ እንድትሳተፉ በጥብቅ ጥሪ እናስተላልፋለን። ሶስተኛ ለአማራ ፋኖ በጎንደር አመራሮችና የፋኖ ሰራዊት አባላት፣ ሜጀር ጀነራል ባንታ አባተ የሁሉም አማራና አገር ወዳድ ተስፋ ቢሆንም እናንተ ሁላችሁም በቅርብና በአካል የምታውቁት ወንድማችሁ ነውና ሐዘናችሁ መራርና የበረታ እንደሆነ እንገነዘባለን። ስለምታደርጉልንም ማጽናናትና ድጋፍ የከበረ ምስጋና እናቀርባለን። ዛሬ ተሰባስበን እና ጠንክረን ከጎናችሁ ቆመናልና ደስ ሊላችሁ ይገባል። በምታግዙ በምታዙንና በምትሰጡን ግዳጅ ሁሉ ዝግጁ ነን። አራተኛ ለሜጀር ጀነራል ባንታ አባተ የቅርብ ሰዎችና የስጋ ቤተሰቦች፣ በእውነት ስለ እናንተ ምን ይባላል? ከአንድ ቤተሰብ የተከፈለ አማራን የመታደግ ዋጋ ለራስ ያልተኖረ ህይወት ሁሉም ነውና ሁላችንም ልጆቻችሁ ቤተሰቦቻችሁና የልጆቻችሁ ወንድሞች እንደሆን ይልቁንም የቆምንለትን ዓላማ ለማስቀጠል የቆምን መሆናችን በማሰብ ከሐዘናችሁ ትጽናኑ ዘንድ ቤተሰባዊ ምክራችን እናቀርባለን። አምስተኛ ለጎንደር ሕዝብ መስራች አባት አርበኞችና ወገኖች ለተከታዮቻቸውም ጭምር፣ እኛ የሜጀር ጀነራል ባንታ አባተ ልጆች አባታችን በሚያከብራችሁ ልክ እናከብራችኋለን። በሚያውቃችሁ ልክና መጠን እናውቃችኋለን። ጦርነት ለተከፈተበት የአማራ ሕዝብ ስንል ሁሉን መገፋፋቱን ትተን ዛሬም ስለ አንድነት ጥሪያችን ይድረሳችሁ። የአባታችን አቋምና ምኞት ለሆነው ወጥ የጋራ ተቋም ይኖረን ዘንድ በጀግንነት ውድ ሕይወታቸውን በሰጡ በሁሉም አማራዊ ደም እንለምናቸዋለን። ስድስተኛ ለሚዲያ ሰዎችና ለሚዲያ ባለቤቶች፣ በሚዲያው ዓለም ያለባችሁን ጫናና ተጽዕኖ ተቋቁማችሁ ይልቁንም መረጃ ለማግኘት አዳጋጅ በሆነበት በዚህ ጊዜ መሬት ላይ ያለውን ሀቅና ተጋድሎ ሙያዊ ስነ ምግባርን ጠብቃችሁና ገለልተኛ ሆናችሁ ለሕዝብ የምታደርሱትን አካላት እናመሰግናለን። ነገር ግን አጀንዳ ማራመጃ ሆናችሁ በሚሰፈረው ነዋይ መጠን ከስነ ምግባሮች በጀግናው አባታችን ላይ ዘመቻ የከፈታችሁትንና የተሳዳቢዎችን ልሳን የሆናችሁትን ግን ታሪክ ይቅር የማይለው ስህተት እየሰራችሁ መሆኑን ተገንዝባችሁ በይቅርታ ትመለሱ ዘንድ የመጨረሻ ጥሪ ማቅረብ እንወዳለን። ይህ ባይሆን ግን ከጠላት ለይተን የማናያችሁ መሆኑን ልትገነዘቡ ይገባል። በመጨረሻ መላ የአማራ ህዝብና ሀገር ወዳድ ኢትዮጵያውያን በሙሉ ድጋፋችሁ ለፋኖን ሀቀኛ ትግል አጠናክራችሁ ትቀጥሉ ዘንድ ጥሪያችን በድጋሜ ይድረሳችሁ እንላለን።
ድል ለፋኖ ነው። ከዚህ ጫቋ መግለጫው አፍቷል ያስፈልጋል አብረክራ እንግዲህ ቀጥሎ ያሉት የሜጀር ጀነራል ዋንታ አባተ የስራ አስፈጻሚ አባላት አሉ። ለደህንነት ሲባል ዋና ዋናዎቹ ነው የሚነገሩ። ከዚህ ውጭ ያሉት ግን መዘርዘር አያስፈልግም፣ ወይም ደግሞ በክፍት ቦታ የተቀመጡ ስላሉ ማለት ነው። አንደኛ ወታደራዊ አዛዥ አርበኛ ጌታ ሰበሬ ነው፣ ራሱን አስተዋውቋቸዋል። ምክትል ወታደራዊ አዛዥ አርበኛ ተመስገኑ ባንተ፣ ዘመቻ መምሪያ አርበኛ ዘመኑ ታደሰ፣ አርበኛ የቆየ አበጀና አርበኛ ተመስገን ጓዴ፣ ወታደራዊ አስተዳደር አርበኛ ረዳት ፕሮፌሰር ያሱ፣ ክፍለ ጦር ህዝብ ግንኙነት አርበኛ ብዙ አየው ወንድም ነው እና ቴዎድሮስ፣ ፖለቲካዊ መምሪያ ሀቅ አለው ጸጋዬና አውተው ናቸው። አደረጃጀት መምሪያ መምህር ጸዳሉ ሙላትና አማኑኤል ከዚህ በታች አሉት። ድል ለፋኖ፣ ድል ለተገፋው የአማራ ህዝብ። የአማራ ፋኖ በጎንደር የሜጀር ጀነራል ባንታ አባተ ተወርዋሪ ክፍለ ጦር ሚያዝያ 2/2006 ዓ.ም ደራ ገላውዲዮስ። እሺ እሺ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የአቋም መግለጫ ላቀረቡልን ለአርበኛ ጸዳሉ እጅግ እናመሰግናለን። አንዴ ሞራል ስጡልን። እሺ አሁን ደግሞ በመቀጠል የምንሄደው የታሪክ ነው።